እኔ መንታ እንደሆነ ስሰማ ወዲያውኑ ወደ እናቴ እየደወልኩት ምንም የጤና ችግር አልነበረባቸውም እነሱ እኔም ላይ በጣም ሰላም ነበር ስለመንታ ስለሆነ በመንታ ደረጃ ጤና ጣቢያ እናገራግል በሆስፒታል ደረጃ ነው መንታ መውለድ የምችል አወላለዴ በጣም አሪፍ ነበር ሁለቱም ተከታታይ ነው ጡት ምጥ በጣም ባሪፍ መልኩ በቃ ባሪፍ መልኩ ልጆቹም ሲወለዱ ያለቀሱ ጤነኛ ልጅ ነው የተወለዱት የነበረውና የታሉ ልጆቼ ምናምን ነገር ስላት ማነሽ በዛ ምናምን ከዛ እነዚህው ምናምን አለችኝ ሌሎች ዶክተሮች እየመጡ ለምን ልጆችሽን ይዘሽ አትሄጂም ይያሉኝ ነበር ማን ይስጠኝ እና ይተምን እንደሆነ አላቅም ማሞቂያ ላይ ናቸው እሷ ደግሞ ጡት ሊልኝ ነው ወተት ሊልኝ ነው ምናምን ብላ እኔ ጓጓቸው እና ስንሄድ ልክ ሙቀት ክፍል ስንገባ ከባዋቸዋል ብዙ ነርሶች ዶክተሮች ምናምን ነው እና ይሄ ምንድን ነው እና የገባው ሁሉ እየደነገጠ እሷን ነበር ሲያየ ነበረው ምንድን ነው ይባባላሉ የባሰ እኔ ደግሞ ጨነቀኝና ወዲያውኑ እሺ ምን ታዲያ ምንድን ነው ችግሩ ምናምን ስላት አንደኛዋ ልጅ አርፋለች አንደኛዋስ ምናምን ስላት ያንን ነገር ስትሰማ እሷ ወደቀች እና የእሷ ተለይቶ የተቀቀለ ስጋ ነበር የሚመስለው በቃ በጣም ቀልቷል እና ምንድን ነው በጣም እያለቀስኩኝ ለምኛቸዋለሁ በሰዓቱ እንዴ አሁን እኮ ሰላም ብያችሁ በካርቶን ይዤ የመጣሁት እኮ የእናንተ ሬሳ ነው የእናንተ ልጅ እዛው ቆመ የእናንተ ልጅ ናት እንዴ ምናምን ብሎ ጮኸ ከፍቼ ሰዓት እኔ አይደለም እኔ እነሱ ፖሊሶች መቆጣጠር አልቻሉም አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ሰላም እንዴት ናችሁ በያላችሁ በሰላማችሁ ይብዛ ያው አሁን እንዳያችሁት ማለት ነው ዮሐሚዲያ ላይ የተለቀቀው ነገር በጣም ነው ልቤን የነካኝ በጣም ነው የሚያሳዝነው የወለደ ያቀዋል በጣም ያሳዝናል እንደዚህ አይነት ቪዲዮ ነው ሰርቼ ማላቅም ለመጀመሪያ ጊዜ ነው ሰሰራ ማለት ነው በጣም ነው ልቤን ያለቀስኩበት ቪዲዮ ነው ለናት ለአባቷ አላህ ሰብር ይስጣቸው በጣም ያለችውንም አላህ ያሳድግላቸው በጣም የሚያሳዝን ነገር ነው ማለት ነው ያለችውንም አላህ ያሳድግላቸውና ሺ ያድርጋት ለነሱም ደግሞ አላህ ጥፍጥፍ አድርጎ ይስጣቸው ማለት ነው ይሄን ቪዲዮ ላላያችሁት ዮሃ ሚዲያ ላይ ነው ተለቀቀው ዮሃ ሚዲያ ላይ ግቡና አዩት ማለት ነው ሙሉውን እኔ ቀንጨብቀጭ ባርግ ያሳያችሁ ማውራት የምፈልገው ነገር ስላለ ነው ማለት ነው ሙሉውን ገብታችሁ ማየት ትችላላችሁ ውስጥ እነሱ ጋር ሄዱና ውስጥ ገብታችሁ ማለት ነው ሙሉውን እና ማለት ነው ዛሬ መጣሁት በዚህ ቪዲዮ ማለት ነው በጣም የኢትዮጵያ ያለው ማለት ነው ወደ አረብ ሀገር ከመንጣቴ በፊት ኢትዮጵያ ያለው እንደዚህ አይነት ታሪክ የተፈጠረ ነገር ነበር ማለት ነውና እኔ የማውቀው እኔ ባይኔ ያየሁት አሁን እነዚህ ሰዎች እንደሚናገሩት ከሆነ ልጃቸው በምን እንዳረፈች እንኳን አያውቁም እና እኔም ደግሞ ልክ እንደነዚህ ልጃቸው በምን እንዳረፈች የማያውቅ ቤተሰብ የሞተባቸው በምን እንደሞተሽ ግማቀው ታሪክ ስላለ እሱን ልነግራችሁ ነው ማለት ነው የመጣሁት እስኪ አሁን ቪዲዮ ማለት ነው የተወሰነ አብረን እንየውና ከዛ እኔ ወደማቀው ታሪክ ወስዳችኋለሁ ማለት ነው ልጅቷ ፊቷም ተመላሽቷል ምንድነው በምንል ሰዓት ማንንም መልስም ይሰጣል ነበር ማንንም እና ከቆይታ በኋላ ዋና ዶክተሮች ገቡ እኔ ወደ ማረፊያ ሄድኩኝ እሱ ልጅቷ ሊያያት ወደ ፎቅ ሲወጣ ሆዷ ላይ ያለውን ነገር አግያ በጣም ክስል ብሎ ነበር በቃ ንጹህ ክስል የወደቀው ከሆዷ ላይ ተቦጨቀው ስጋራ አስቀምጫለሁ ስካውን አልጣሏ ላይ ብቻ ማለት ነው ይሄ ፊቷ እንደዚህና ይሄ ሆዷ በጣም ተበላሽቶ ነበር እና የሆዷ ክስል ብሏል ያየነው የነበረው በደንብ ልብ ብለን ያየነው የነበረው ይሄንን ነው በቃ ካይኗ ጀምሮ እንደዚህ እንትን ብሎ ነበር እና እሱ ነበር እኛ ትኩረት ያደረግነው የነበረው እና ደግሞ እኔ ህክምናም ነበር የመሰለኝ የነበረው ድንጋጤው ምንም ስለነበረ ይሄ ጎዝ ያደረጉት ነገር ምንም እንትን አላለኝም ነበር በኋላ ላይ ግን ሆዷን ከፍተው ሲያዩት እሱ ደረሰ ከፍተው ማለት ጎዙን አነሳስተውት ማለት ነው አነሳስተው ስጋውን ሲያዩት ክሰል በቃ ንጹህ ክሰል ሆኖ ነበር ከዛ በኋላ ነው እኔ ደውሎ ሲጠራኝ ምንድነው ናም ብዬ ሞታ ነው ይያልኩኝ በሚሄድበት ሰዓት አልሞተችም ግን ተበላሽታለች ምናም ብሎ በጣም እሱ ያለቀሰ ነበር በር ላይ ደረሰ እያትን አና ምናም ብለኝ ላያት ስመለስ ጎዙን አንስተውት ወዷን ሲያጥቡት ደረስኩኝ ሲኒየር ዶክተሮች ተሰብስበው በቃ አበድኩኝ ራሴን መቆጣጠር ነው ያቃተኝ በዛ ሰዓት በሰዓቱ ጮኩኝ እሷ ጋር ደወልኩኝና ነይ ቶሎ ያልኳት መጣች እየሮጠች እንደውም ከበር ነው እያለቀሰች ምን ሆነች ሞተች ምናም ስትለኝ አልሞተችም ግን ልጅቷ ተበላሽታለች ተቃጥላለች ምናምን አልኳት እሷ አልገባችም ወዲያው ሲኒየር ዶክተር መጣች አንዴ ቁም ቆይ አናግራቸዋለሁ አለች እሺ ብለን አቆምን ሲኒየር ዶክተር መጣች ወዲያው ወደ ቢሮን ይዛን ሄደችው ካንድ ዶክተር ጋር ሆኖ ለሁለት ማለት ነው የዲዛውን ሄዱ የተፈጠረው ችግር ባለሙያ ስተት ነው እና ባለሙያዎቹ በወቅቱ የነበሩት ታግደዋል
ስለዚህ እናንተው ማድረግ ያለባችሁ ራሳችሁን ትሪት አድርጉ። እሷን ተንከባከባት። እሷ እንዳትጎዳ ምናምን ችግር የለም። ግን ምን ሆነው ነው? እሱን ይያጣራ ነው። በማጣራት ሂደት ላይ ነው። አጣርተን ይደረስንበት ስንደርስ እናሳውቃቸዋለን አሉ። ቢሮ ይዘው ነው ምንድነው ምናምን ብዬ ሳይው እንደዚህ የሆነ ነገር ይወጣል ከዚህ ስር ከተጠቃለለች በፋሻ ስር ማለት ነው። ከዛ በኋላ ነርሷን ጠርቻት ነይ አትክፈቺና ይልኝ ትሽቷል ምንድነው ምናምን ስላት ወይጡት እየተንጠባጠበ ይሆናል ስለኝ አይደለም ክፈቻት አልኳት። ከዛ የራሷ የተኛችበት አልጋ ላይ አስተኝታ በምላጭ ተከፈተ። የተጠቀለለው ወዙ ሲፈታ እንዳለ ወተቱ መጣባ ወተት በሆዷ ይፈስ ነበር እንዳለ ማለት ነው። እና ይሄ ጨጓሮ አይሁ ምን ይሆን አላውቅም ነበረ። ወተቱ እንዳለ እንዲህ እንደሚጨመቅ ነበረ የሚፈስ ነበረው። እና በጣም ደንግጬ ልጅቷን በቃ ወርውሪያት ነው የወጣሁት ከዛ ክፍል። ሮንድ ላይ ያረጉል ሲኒየሮች መጡ። በይመጡባት ምንድነው ተሰብስበን ምንድነው ችግሩ ምናምን አለ ሲኒየሩ ዶክተር። አይ ገብተሽ ያት ልጅቷ ወተት በሆዷ እየፈሰ ነው ስንላት እየሮጠች ነው የገባቸው። ሲኒየር ዶክተር ገብታ አየች። ወዲያው ሰርጀሪ የሚሰሩትን ደውለው ተጠሩ መጡ። ልጅቷ ወይ አንጀቷ ተበስቶ ተቃጥሏል ወይ ደግሞ ጨጓሯ ተቃጥሏል፣ ስለዚህ ኦፕራሲዮን መደረግ አለባት ምናምን አሉ። ከዛ ወላሂ በጣም ነው ያዘንኩት። ለምን በጣም ያሳዝናል። በቃ የወለደ ምን ያህል እንደሚያሳዝን በጣም ያውቀዋል። በቃ እኔ በጣም ነው የሚያሳዝነው እና ማለት ነው ልክ እንደዚህ ተመሳሳይ ታሪክ ማለት ነው እኔ ያየሁት እና የገጠመኝ ነገር ማለት ነው። እንደዚህ እሷ እንደምትለው እንደዚህ አንጀት ቦርቡሮ ስጋ ሆድ ቀዶ የሚገባ ነገር ቢኖር ኬሚካል ነገር ነው፣ አሲድ ነው። ይሄ የታወቀ ነው ማለት ነው። እና ማለት ነው የማውቀው ታሪክ ይሄ ማለት ነው። እኔ ከዚህ በፊት ወደ የመን ከመምጣት በፊት ባህር ዳር እያለሁ ማለት ነው የገጠመኝን ነገር ነው ማወራችሁ ማለት ነው። ምክንያቱም እኔ እጄ ራሱ ፈሶ ነበረ። ያው በብዛ በብዙ ባይሆን ማለት ነው በትንሹ ፈሶ ነበረ። እኔ ማለት ነው ከነርስ ጋር ወደ ሆስፒታል መላለስ ነበረ። የሆነች ነርስ ነበረች አንዳንዴ እዛ ትሄድ ነበረ። እና አንድ ጊዜ እኔም ታመምኩኝ ጓደኛዋም ታመመች እና ሶስት ሆነን ተሰብስበን ወደ ሐኪም ቤቱ ሄድን። ትልቅ ሆስፒታል ነው ማለት ነው። አብረን ሄድን። አብረን ሰውየው ጋር ገባች፣ ዶክተሩ ጋር ማለት ነው። ትልቅ ዶክተር ነው፣ እዛ የታወቀ ዶክተር ነው። ገባን። አንድ ላይ ገብተን ቁጭ ብለናል። ያው ስለሚያውቁት ውስጥ ነው የገባነው፣ እሱ ጋር ቢሮ ውስጥ ማለት ነው የሚሰራበት። ከዛ ገባንና እኔም ተመርምሬ መጥቼ ነው ወደ እሷ። እሷ ልጅቷም ደግሞ ያው ብዙም አልታመመችም። በእርግጥ ያው አመሚ ብላን ሄደችው። ስትነግረው በሽታዋን ዶክተር ስለሆነ አልመረመራትም፣ መርፌ ቂጧን ወጋት። መርፌ ከወጋት በኋላ ልጅቷ ትንሽ ቆይታ ፌንት ነቀለችበት፣ መሬት ላይ ወደቀች። ልክ መሬት ላይ ስትወድቅ ማለት ነው ፍሪጁን ክፍት አድርጎ በሆነ በጀሪካን ነገር ውጥት አደረገና እለዋ ላይ ደፋባት። ያኔ ውሃ ነው ብሎ ነው እሱ የደፋው ማለት ነው። ውሃ ነው ብሎ የደፋው እንትን እንደዚህ ጸጉሯንና ፊቷ እስከ ቂጧ ድረስ። እኔ ያኔ ልጅ ነበርኩኝ፣ እንዴት እንደተደፋ ራሱ አላውቅም። በቃ ቂጧ እንደዚህ ምናምን የለም፣ የልጅቷ ወገብ እንዳለ የለም። ከዛ ነርሱ አጋጣሚ መጣች፣ እየሮጠች መጣችና ስትዛት ነርሷ ላይም ጀሪካኑ እሱ ደንግጦ ሲለቀው ለዋ ላይ የተደፋባት ማለት ነው። ነርሷ በድንጋጤ ለዋ ላይ የተደፋው እጇን የነካት እንትን እንደዚህ ስትዘኝ ማለት ነው እጄ እንደዚህ እንዳለ እርር ነው ያለው። ምንድን የሆነው ጥቁር ክሰል ነው ይመስለው። ልጅቷ ፊቷ ወደ ሆኑ እዛው እያየዋት እንደዛ ልጁ ሰውየው ደፍቶባት ዶክተሩ ቁሞ ነው የቀረው። በቃ ምንም ነገር አላደረገም፣ ቁሞ ቀረ። ልጅቷ እንዳለ ክሰል፣ ይሄ ጸጉሯ እርግፍ ነው ያለው የልጅቷ ጸጉር ማለት ነው። ነርሷ በቃ እዚህ አካባቢ የተፈናጠረባት በሙሉ በቃ ክሰል ነው የምትመስለው። ለዋላይ እንትን የሆነ ነገር ነው ያለ የሚመስለው ወተ ቆዳዋ በጣም ከመቃጠሉ የተነሳ ማለት ነው። ከዛ ወዲያውኑ ዶክተሩ በቀጥታ በር ራሱ አላስወጡንም ዶክተሩ ማለት ነው። የተደፋባት ልጅ የአባቷ ጓደኛ ነበረ። ወዲያውኑ በኋላ በር አስወጥተውን ሶስታችንንም እንዳለ ዶክተሩ ዞን ወደ ውጭ ወጡ ማለት ነው። ከቤተሰብ ጋር ስለሚተዋወቁ ከቤተሰብ ጋር ተስማምቶ እሷን ልጅቷን ነርሷን ሳይሆን ያችኛዋ በደንብ የተደፋባትን ውጭ ወስጄ አሳክማለሁ፣ ያኔ እንዳይካሰሱ ምናምን ማለት ነው። እንደ ውጭ ወስጄ አሳክማታለሁ። ነርሷም ደግሞ ነርሷ አልተጎዳችም፣ ያኔ ትንሽ ነው ከላይ ቆዳዋን ብቻ ነው እንትን ያለው የነካው ማለት ነው። ከዚያ ነርሷን ደግሞ እዛው ውስጥ ያኔ ከእንትን መድኃኒት አምጥተው ሊቀቧት ማለት ነው
ልጅቷ ሄደች ወደ ውጭ ሄደች ተታከመች ማለት ነው። እኛን ደሞ እዛው ወደውኑ ያኔ እስከምትሄድ ድረስ ክሬም ምናምን አርጎላታል። ወደው እኛ ክሬም አንድ ሁለቴ ነው ሶስቴ ነው የቀባኝ እኔን። ግን ወደውኑ ያው የልጅም ቆዳ ስለሆነ መሰለኝ እጄም ዳነ ነርሷም ዳነች። ነርሷ አይደለችም ያቺኛዋ ራሱ እንደዛ በጣም ጥብስ ያለችው አስትመጣ የተላላጠ ቆዳ ብቻ ነበር ያለው የተወሰነ ያኔ አገግማ ነው የመጣችው ስትመጣ ማለት ነው። ግን መጀመሪያ በቃ በጣም ጥቁር ነበር እንትኑ ሲፈስባት አሲዱ ሲፈስባት ማለት ነው። እና ዶክተሩ ምንድነው ያለው እኔን የሚጠሉኝ ሰዎች እንዴት እንደዚህ አባትየው ሲጠይቀው ማለት ነው እኔን የሚጠሉኝ ሰዎች እዛ ሐኪም ቤት እንድቀመጥ የማይፈልጉ ሰዎች አሲድ ለሆስፒታሉ ያስፈልጋል። እኔ እንግዲህ ይሄን ባለሙያ ነው የሚያውቀው አላቅም። አሲድ ለሆስፒታሉ ያስፈልጋል ግን እዛ ቦታ ላይ አይደለም የሚቀመጠው ለኔ ያስቀመጡብኝ እኔን የሚጠሉኝ ሰዎች እኔን ሊያባሩኝ የሚፈልጉ ሰዎች ናቸው እዚያ ተላጃ ውስጥ ፍሪጅ ውስጥ አሙት ያስቀመጡብኝ። እና እዛ ፍሪጅ ውስጥ አንዳንዴ እንደዚህ አይነት ነገር በሽተኛ ፌንት ስለሚነቅልብን ቀዝቃዛ ውሃ እናስቀምጣለን ያ ቀዝቃዛ ውሃ መስሎኝ ነው የደፋውባት ነው ያለው ለልጅቷ አባት ሲያስረዳ ማለት ነው። እና ማለት ነው ለልጅቷ አባት ዶክተሩ ማለት ነው እውነት ይሁን ውሸት እንግዲህ አላህ ነው የሚያውቀው ውሸት ነው ምናምን ብሎ እንደዚህ ብሎ አሳመነው። ልሙም ልጅቷም ዳነች በልጅቷ ምንም አልሆነችም ድናለች ማለት ነው። እዚህ ሆስፒታል በተመሳሳይ ማለት ነው እኔ ያው ልጅቷ ጋር ስለሚሄድ ነርሷ ጋር ስለሚሄድ ማለት ነው ምንድነው የተፈጠረው ጓደኛዋ ማለት ነው እዛው ስለሚሰሩ እኔ እሷ ጋር ሄጄ አብሬያት ተቀምጬ እስከምትመለስ ድረስ አብሬያት ተቀመጣለሁ ማለት ልጅቷ ጋር ራሱ ሆስፒታል ውስጥ ማለት ነው። አሁንም በሌላ ጊዜ ማለት ነው ይህ እህታችን አሁን ያወራችው ነገር ተደገመ ማለት ነው። እንዴት ነው አሁን እኔ ተቃጠልኩበት ያልኳችሁ ሆስፒታል ማለት ነው። እና እሱ ሆስፒታል ውስጥ ምንድነው የሆነው ጓደኛዋ መጣ ማለት ነው። እኛ ቁጭ ብዬ እሷ ጋር ጓደኛዋ እየተርበተበተች መጣች። ወይኔ ወይኔ በጣም ጉድ ሆንኩ ምናምን እያለች ማለት ነው። ምን ሆነሽ ነው ስትላት ብድግ ብላ የሰው ልጅ ሞተብኝ እጄ ላይ የተወለደ ህፃን ልጅ እጄ ላይ ሞተብኛለች። እንዴት አድርገሽ የተወለደውን ህፃን ልጅ ልታጥብ አጠባ ክፍል ውስጥ ወሰደችው። ያጠባው ክፍል ውስጥ አሲዱን ማለት ነው ወስዳ ምኑ ላይ አረገችው እንደዚህ ሆዱ ላይ አሲዱን ወስዳ ሆዱ ላይ አረገችው። ይሄ ሆዱ የለም ተበሳስቶ ልክ እህታችን እንዳወራችው ማለት ነው ልክ እንደዛ ነው የሆነው። ተበሳሳ አጠቃላይ ሆዱ የለም ክሰል ነው የሚመስለው በቃ እንዳለ ውስጥ እንትኑ እንደዚህ ምንድን ነው ይሄ የወድቀው ምናምን ይሄ ሆዱ የለም በጭራሽ ተነስቶ ወጥቶ በቃ ሆዶ ይሄ ባዶ ነው ውስጥ ያለው ራሱ እርር ብሏል። እና እንደዚህ ስትነግራት ምን ማድረግ አለባቸው ለቤተሰብ መናገር ስላልፈለጉ ለቤተሰብ መናገር ስላልተፈለጉ ዋና አላፊ ጋ ማለት ደረሰ። ይሄ ነገር ተነገረ። መጨረሻ ላይ ዶክተሮቹ ተስማምተው ምን ላይ ደረሱ ለሊት ላይ ማለት ነው ለቤተሰብ ይደወልና እንትኑ ምንድነው ኦክሲጅን አየር አንሶታል እና መድኃኒት ስለሚያስፈልገው መድኃኒት አምጡን በለ ቤተሰብ ማለት ነው እንደዚህ ሞተ እንዳይሉ። ከዛ ደውለው ልጃችሁ ያኔ እንትን ነው እሱ ማሞቂያ ክፍል ነበር ህፃንየው እናትየው ልክህታችን እንዳወራችሁ በሰላም ወልዳ ነው የሄደችው ልጁን ማለት ነው። ተደወለላቸው ለእናትና ለአባት ልጁ ትንፋሽ ስላጠረው ኦክሲጅን ስላጠረው መድኃኒት ያስፈልገዋል እንደዚህ አይነት መድኃኒት ግዙ ተባሉ። ልጁ ግን የለም በህይወት ሙቷል ማለት ነው እነሱ እንደዛ ሳያደርጉ። ከዛ መድኃኒት ገዝተው ከዛ ጠብቁ ተባሉ። ከጠበቁ በኋላ የቻልነውን አድርገን ነበር ግን ልጃችሁ በህይወት አልፏል የለም ሙቷል ተባሉ። ልክ ያኔ ዝም ብሎ እንደሞተ ነገር ማለት ነው። በዛ በሰዓቱ ልጃችሁ በቃ የቻልነውን አድርገን ነበረ ልጃችሁ በህይወት የለም አርፏል ተባሉ ማለት ነው። አሲድ እንደተደፋበት አልተነገራቸው ምን እንደተፈጠረ አልተነገራቸው። እነሱ በቃ የሞተው በቃ እንደዚህ ሙቷል ብለው ነው ያሰቡት በኦክሲጅን እጥረት ማለት ነው። ሬሳ እንኳን ሲጠይቁ ህፃኑን የማትፈልጉት መስሎን የሆስፒታሉ መቃብር ውስጥ ተቀብሯል የለም አሏቸው። እንዴት እኛ ሳንፈቅድ ምናምን ስለው በቃ ሰበብ ምናምን አብዝተው እናት አባትም ልጅም አልወሰዱም ሙቷል ብለው ሄዱ ማለት ነው። እንግዲህ እኔ የምነግራችሁ የማውቀውን ታሪክ ነው። እኔ የማላውቀው ደግሞ ልክ እህታችን ወታ እንዳወራችሁ ስንቶች ናቸው ልጆቻችሁ በኦክሲጅን እጥረት ሙቷል የሚባሉት እና ማለት ነው ስንቶቻቸው ናቸው እንደ የሞተ ህፃን እንኳን ቢሰጣቸው እንደጠቀለሉ ምን እንደሆነ ሳያዩ ራሱ እንደተጠቀለለ የሚቀብሩ አሉ። ቢያንስ እንኳን ምን እንደሆነ በቃ ሙቷል ብለው የሚቀብሩ አሉ። ህፃን ብቻ ሳይሆንም ትልልቅም በህክምና ስህተት ብዙ ሰው ህይወቱ ያልፋል። እና አንዳንዴ በቃ ህፃን በተለይ ህፃን ላይ ትኩረት ማድረግ በቃ ከሞተ እንኳን በምን እንደሞተ ቢያንስ ገልጾ ማየት፣ ሁለተኛ ደግሞ ሆስፒታሉን ማፋጠጥ። እንደዚህ አይነት ሆስፒታል ሲፈጠር መዘጋት ነው ያለበት። እና ብዙ ጊዜ ማለት ነው እንደዚህ አይነት ነገር ሲፈጠር ሰው አምነን ዝም ብለን አንቀበል።
ለማጣራት ሰው ምን እንደሆነ እንኳን ለማጣራት መሞከር ነው ማለት ነው። ለከህታችን ተናግረዋልሽ መጨረሻ ላይ ማለት ነው። ቪዲዮውን ገብታችሁ ብታዩት አኪም ቤት ሙቷል ስትባሉ በጣም ብዙ ሰው ሬሳት ጻልጅ ትቶ ይሄዳል ብላለች። እነት ነው አትሂዱ ልጃችሁ እኮ ነው። በተለይና 9 ወር ሙሉ የለፋችበትን ልጅ ሙቷል እንደቀላል ጻኑ በቃ ጻኑ በህይወት አልፋ ሲባል በቃ እና ለማንኛውም ማለት ነው አላህ ይጠብቀን ከእንደዚህ አይነት ነገር በባለሙያ ስተት በአንዳንድ ሰዎች ማለት ነው የሰው ነፍስ እየጠፋ ነው። አላህ የሚያጠፉትንም አውቀውም ሆነ ሳያውቁ አላህ ይጠይቃቸው እንጂ ሰው ሀቅ ሊወጣ አይችልም ማለት ነው። ለማንኛውም ማለት ነው እንግዲህ ለነዚህ ቤተሰቦችም አላህ ሰብር ይስጣቸው። አይንም ቪዲዮ አይቼ ይሄን ላወራላችሁ ይቻልኩት ማለት ነው። በፊት እንደዚህ አይነት ተመሳሳይ ታሪክ ማቀው ስላለ ነው በእኔ ያየሁት እና ለዚህ ነው ማለት ነው አሁን ያወራውላችሁ። ያያችሁት ነው ያላያችሁ ካላችሁ ዮሐ ሚዲያ ላይ ግቡና እዩት ማለት ነው። በተረፈ ሰላም አለይኩም ወራህመቱላሂ ወበረካቱ።